በጌታ በኢየሱስ ክርስቶስም ሰላም ለእናንተ ይሁን ዛሬ ላካፍላችሁ የፈለግሁት የመልእክተ ኢሪስ ወንጌል ዋጋ ያስከፍላል አንተ ግን ተዘጋጅተሃል ወይ ምሽንስ ሁሌ ዋጋ ያስከፍላል ግን ሚሽንስ ምን እንደሆን ታቃላችሁ ዋትዝ ሚሽንስ ሚሽንስ ምንድን ነው በአሁኑ ጊዜ በብዙ የመንግሥት መስሪያ ቤቶች በራፍ ላይ ሚሽንስ የሚል ነገር ተጽፏል ሚሽንስ ማለት ተሊኮ ማለት ነው እሺ ሚሽንስ ተሊኮ ከሆነ ሚስዮናዊ ማለት ምን ማለት ነው ሚስዮናዊ ማለት ያንን ተሊኮ እንዲያስፈጽም የተላከ ሰው ማለት ነው ያንን ተሊኮ በአንድ ቦታ በአንድ ህዝብ መካከል ሄዶ እንዲያስፈጽም የተላከ ሰው ማለት ነው በዮሐንስ ወንጌል ምዕራፍ አንድ ቁጥር አንድ ላይ የእግዚአብሔር ቃል እንዲህ ይላል በመጀመሪያ ቃል ነበር ይላል ቃልም በእግዚአብሔር ዘንድ ነበር ይላል ይህ በእግዚአብሔር ዘንድ የነበረው ቃል ቃልም እግዚአብሔር ነበር ይላል እና ዐሥራ አራተኛ ቁጥር ላይ ዝክ ብላችሁ ስታነቡ ቃልም ሥጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ ይሄ መጀመሪያ የነበረው ቃል ይሄ እግዚአብሔር የነበረው ቃል በ አራተኛ ተኛ ቁጥር ላይ ምን ይላል ስጋ ሆነ ይላል በኡርዱ ቋንቋ ያችን ስታነቡ ምን ሙጀሰም ሁዋ ሙጀሰም ጅሰም ማለት ሰውነት ነው ሁዋ ማለት ስጋ ሆነ ማለት ነው ኢየሱስ ክርስቶስ ልክ ስጋ ለበሰ ማለት ነው በቻይንኛ ደግሞ ምን ይላል ዳው ቻንግላ ሮሻን ዳው ማለት ቃል ነው ቸንላ ማለት ሆነ ነው ሮሻን ማለት ስጋ ዳው ቸንላ ሮሻን ቃል ሆነ ስጋ ኢየሱስ ክርስቶስ እንግዲህ ስጋ ከሆነ በኋላ ስሙን ኢየሱስ ክርስቶስ አል ነው ኢየሱስ ክርስቶስ ከሰማይ ሰማያት ተልኮ የመጣ የመጀመሪያ የአዲስ ኪዳን ሚስዮናዊ ነው ማለት ነው ሚስዮናዊ ከሆነ እንግዲህ ይዞ የመጣው ሚሽንስ አለው ማለት ነው ምን ሚሽንስ ይዞ ነው ከሰማይ ሰማያት ኢየሱስ ክርስቶስ ወደዚህ ምድር የመጣው ማርቆስ ወንገል ምዕራፍ አንድ ቁጥር 15 ላይ ይዙ የመጣውን ሚሽንስ በትክክል ይናገራል ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግሥት እየሰበከና ዘመኑ ተፈጸመ የእግዚአብሔር መንግስት ቀርባለች ንስሐ ግቡ በወንጌል ኢመኑ እያለ ከገሊላ መጣ ይላል ኢየሱስ ክርስቶስ መጣ ይላል በዛ ቦታ ምን እያለ ነው የመጣው ዘመን ተፈጽሟል የእግዚአብሔር መንግሥት ቀርባለች ንስሐ ግቡ በወንጌል ኢመኑ እያለ ኢየሱስ መጣ ግን የእሱ ኦዲንስ ይ ኩድንት አክሰፕት ስ ሜሴጅ ይህንንን መልእክት ሊቀበሉ አልቻሉም ለምን እነሱ መቶ ዓመት እቅድ አቅደው እያሉ ዘመን ተፈጸመ እያለ ኢየሱስ መጣ እነሱ ደግሞ መንግሥት ሁሉ በእጃቸው ነው ያለው በቃ ለዘላለም ይሄ መንግሥት በእኛ እጅ ይቆያል እያሉ የእግዚአብሔር መንግሥት ደግሞ ቀርባለች እያለ መጣ እነሱ የጥንት የጠዋቱ የሙሴ ሃይማኖት ትክክለኛውን ይዘናል እያሉ እያሉ ኢየሱስ ክርስቶስ በወንጌል ይመኑ እያለ መጣ እነሱ የምንሄድበት መንገድ ትክክል ነው እያሉ እያሉ ተርን 180 ድግሪ 180 ድግሪ ዙሩ በወንጌል ይመኑ ንሳ ግቡ መንገድ ስህተት ነው እያለ መጣ ይ ኩድንት አክሰፕትድ መቀበል አልፈለጉም እንግዲህ ኦዲንስ መቀበል ካልፈለገ ክባት ችግር ይፈጠራል ማለት ነው ኢሳይያስ 537 ላይ እንደምናነበው ኢየሱስን አስጨነቁ ተጨነቀ ተሰቃየ ለመታረድ እንደሚነዳ በግሆነ ሆነ ይህ ብቻ ሳይሆን ከየዋን ምግድር ተወገደ ይላል እጅግ በጣም ከባድ አደጋ ደረሰ ናው ኮስን ኮንሽን ዱ ዩ ዋን ቱ ስ ሚኒስትሪ እህንን አገልግሎት መቀጠል ትፈልጋለ ወይ ነው ይህ ትልቅ ውሳኔ የሚጠይቅ ጥያቄ ነው እንግዲህ ማቴዎስ ወንጌል በ1624 ላይ ስናነብ በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ ይህንን መከተል የሚወድ ብኖር ምን ያርግ ራሱን ይካድ መስቀሉንም ተሸክሞ እለት ዕለት ይከተለኝ አለ ወንጌልን መስበክ ዋጋ ያስከፍላል ወንጌልን መስበክ ትልቅ ዋጋ ነው የሚያስከፍለው በእግዚአብሔር ቃል ይሄው ስናይ መስቀሉን ተሸክሞ ይከተለ መስቀል ምንድን ነው መስቀል የምከራ ምልክት ነው የስቃይ ምልክት ነው መስቀል የሞት ምልክት ነው ያንን ተሸክሞ ይከተለኝ ነው ምለ ወንጌልን መስበክ ዋጋ ያስከፍላል ነገር ግን አንተ ፈቃደኛ ነህ ወይ ለምሳሌ ሐምሌ አንድ እስከ ሰባት የኢትዮጵያ ቃለወት ቤተ ክርስቲያን የወንጌል ሳምንት ነው መላ ኢትዮጵያ ላይ ያለው የቃለ አማኝ ኢየሱስ ክርስቶስን ወንጌል ወጥቶ የሚሰብክበት ሳምንት ነው አንተ ግን ዘመኑ ተፈጸመ ብለ የእግዚአብሔር መንግስት ቀርባለች እያል ንስ ግቡ በወንጌል ይመኑ ብለ ለመስበክ አንተ ፈቃደኛ ለ ዌልን እኔ የወንጌል አርበኛ ከሆኑት ከአባባ ማሄ ጋር ኤርያ በሚባል ስፍራ ሐመር በና ውስጥ ነበርኩ ቀን ቀን ጫካ ውስጥ ሄደን እንጨት ቆርጠን መተን የወንጌል ጣቢያ ይንሰራ ነበር ማታ ማታ የሃመር በና አርብቶ አደሮች የመጡትን ኢየሱስ ክርስቶስ ያድናል እያል ለነሱ ወንጌል ይንሰብክ ነበር ሰዎቹ ወንጌልን ለመቀበል ፈጽሞት ፈቃደኞች አልነበሩ እንዲሁም እኛን ሊገሉን ፈልገው አንድ ምሽት አድረን ከሰሚያት ጉድኖ ጋር በጣም ትዝለኛል ከኤሪያ እስከ ድመካ ሁለት ሰዓት መንገድ ብቻ ነው ያቺ ሁለት ሰዓት ለእኛ ሁለት ቀን ሆናብን ከመቼ መቼ የዘላን ጥይት በእኛ ላይ ይወድቃል ያል ከመቼ መቼ እያል ሺ ጊዜ ወደኋላ እያል ድማካ የደረስንበትን ጊዜ አስታውሳለሁ የእግራችን ቲቢ አራግፈን እኛ ከሄድን በኋላ እግዚአብሔር የባና ንጉሥ ግረዝማች አድኖን ተጠቅሞ ለምንድ ነው እነዚህ ሚስዮናውያን ያባረራችሁት እዚህ እኔ ጋ ቦሪ ስንት ዓመት ነው የሰሩ የፈለገ ሰው ያምናን ያልፈለገ ይተዋል ይሄ የመብት ጉዳይ ነው ብሎ ጌታን ያልተቀበለው ግረዝማች አድኖ በሩን ከፍቶ እንደገና ተመልሰን መጣ አይ እግዚአብሔር አንተ ታምረኛ ጌታን ያልተቀበለውን የአገሩን ንጉሥ ተጠቅሞ ተጠቅመ እኛን ወዷላ መለስ ዛሬ በዛ ቦታ ቤተ ተተክሎ ይገኛል ክብር ለናዝረቱ ኢየሱስ ይሁን እጅግ ብዙ ዋጋ ነው ያስከፈለን ከዚያ ደግሞ ሞርጋላ የሚባል ቦታ ዶክተር ፍሬድ የሚባል የእሳይ ሚስዮናዊ ፒካፕ መኪና ስትሆን ሞርጋንላ የሚባል ቦታ ሄድን ልክ እንደ በና ጫካ እህደን ማታም ቀንቀን እንጨት ቆርጠን አምጥ እናመጣለን ማታ ማታ ኢየሱስ ያድናል ወንጌል ይንሰብክ ነበር እዛ ጋር ቤተ ክርስቲያን ወንጌል ጣቢያው ከተተክለ በኋላ ተነስተን ወደ ሂርቦሬ ስነት መንገድ ላይ ጊስማ የሚባል ቦታ ሚስዮናዊ ጴጥሮስ የተገደለበት ቦታ እሱ ሞቶ ከስንት ቀን በኋላ አስክሬኑ የተገኘበት ቦታ አልፈን የኢትዮጵያ ወንግላዊት ቤተ ክርስቲያን መካን ኢየሱስ ስቴሽን አለ በዛ በኩል አርገን ወደ ሂርቦሬ ደረስን ሂርቦሬ ሲንድርስ ኢኒ በቃ ፌንት አረጉ አሸዋ ላይ ወደኩ የት እንዳለው አላቅም በጣም ጠክሞኝ ነበር አባ በማየ ግን ይመላለሱ ነበር ዝም ብሎ ወዲ ወዲ ይንቀሳቀሳል ሽማግለው ምን መሆናቸው ነው አልኩ ጠየቅኳቸው አይ ዛሬ አበራ እዚ አናድርም ብልብሎ ሄደን እናድራለን አሉ ብልብሎ የት ነው እዚች ቅርብ ነው አሉ አባ በማየ ቅርብ ካሉ አይደለም ምክንያቱም እሳቸው ቅርብ የሚሉት ቦታ ሩቅ ነው በሳቸው አለካግ ነው ከዛ እዛ ትናትራለን በፍጹ ማለትም አንድ ወንድሙን በጥይት የገደለ የሐመር ወጣት ነበር የአባባን ይቃ ተሸከመ እሳቸው ወጡ አሁን ይህ ሰማኒ ዓመት ሽማግሌ ሄዶ እኔ እዚህ ባድር ሰው ምን ይለኛል የሚሆነውን አጣውና እሳቸውን ተከተልኩ የሂርቦሬ ላሞች እዛ ጫካ ውስጥ የነበሩ ሲወጡ በነሱ መካከል ፀሐይ ራሱ እየጠለቀ ነው አልፈን ሄደን ወይጦ ወንዝ ደረስ ስንደርስ ጎርፍ ገብቶበት ውሃው ሞልቶ ከመንገድ ውጭ ወጥቷል ኦረድ ይጨልሟል ጌታ ሆይ ዛሬ መሞቻዬ ደርሷል እጅግ በጣም የስፈራ ሰዓት ነበር ይሄ የሐመሩ ሰው አባባንም ይቃቸውንም አሻገረ እኔ እኛ አካባቢ መንሳ ወንዝ የዋኘው ስላደኩኝ ዋኝቼ ተሻገርኩ ማዶ ስንሻገር የሂርቦሪዎች የማሽላ እንሻለ እዛው ውስጥ ውሃ ሞልቶ በቃ ጭቃው እስከ እግራች ድረስ ይደርሰ አባባ መሄድ አቃታቸው እኔ ተንበረከኩኝ አባባ በጀርባ ይውጡ ተሸከምኳቸው መተው መትር ያህል እሳቸውን ተሸክሜ ከየትክ በኋላ ደረክ ቦታ አገኘን እንደገና ወደ ብል ብሎ ደረስን እዛ ከደረስን በኋላ ማታ ትንሽ የወንጌል ጣቢያ ነበረች በዛ አደርን ህዝብ ሁሉ ተሰብስቦ አማራዎች መጡ አማራዎች መጡ እያሉ መጡ አማራ ማለት ልብስ የለበሰ ሰው ማንም አማራ ነው በቃል እነሱ ለምን መጣችሁ ብለው ጠየቁን ስጠይቁ ምናለት ሁለት ነገር ይዘን መተናል አንደኛው ፊደል ነው ሁለተኛው የእግዚአብሔር ቃል ነው አንደኛውን ተቀብለናል ሁለተኛውን ተቃውምና አሉ የትኛው ነው የተቀበላችሁት ፊደሉን ተቀብለናል የእግዚአብሔርን ቃል ተቃውምናል ናው እሺ እንደዛ ከሆነ ፍደል ለማስተማር ሰው ሲጡን አል ናቸው ሀምሳ ሰዎችን ቆጥሮ ሰጡ ሀምሳ ሰዎች ካልመጡን ለእኛ ነገሩ እንገርፋቸዋለናሉ ይሻልን ከዛ ቁጭ አርገን ሀ ሁ ሂ ሀ ሄ ሂ ሆ እያልኩን የፍደል አስተምር ነበር ሳስተምር የሆነ ጊዜ ደበራቸው መሰለኝ መምጣት አቆሙ ጌታ ሆይ ምን ይሻለኛል አልኩ ፊደልን ወደ ዜማ ቀይራለኝ ጌታ

ስሙ ምን ይባላል አልኳቸው ህንቃይቲ ምቅርቴ ጨማይቴ ኮምባት ይባላል አሉ ያንን ማኖ የተከለው ዋቅ ነው አሉ እኛ ኮ የምናስተምረው ስለ ሱ ነው አልናቸው እናንተ ስየምታስተምሩት ስለ ነው ሌላ ዋቅ ይዛችሁ የመጣችሁ መስለውን ነው ስለ ሱ ከሆነ እንቀበላለን ኢየሱስ ጌታ ነው እንቀበላለን አሉ ከዛ እግዚአብሔር ትልቅ ሥራ እየሠራ እያለ አባባማሄ የድሮ ጓደኛቸው ምስተር ዲክ መክሊላን ወደ ቱርሚ መጣ የሚባል ወሬ ሰሙና ሶስት ቀን ሙሉ ከኔ ተለይተው ወደ ቱርሚ በእግራቸው ሄዱ እንግዲህ ሰማኒ ዓመት ሽማግሌ ሶስት ቀን በዛ በረሃ ላይ ሲሄዱ እኔ ብቻ የቀረው በእኔ ክፍል ውስጥ የቡና ገለባ ነበር ለሂር ሰጥቼ ወተት እየወሰድኩ ይጠቀም ነበር ገለባ ሙልጭ ብሎ አለቅ ዱቄት ነበር ቂጣ ጋግሬ የሚበለው ዱቄቱ አለቅ አሁን ምን ልብላ ምን ልጠጣ አባባ የሉም ብቻዬ ቀረው ብቻዬ ተጨንቄ ያለው አንድ የኔ ተማሪ መጣነ አበራ ዛሬ ምሳ ጋብዥ አለ አቤት ደስታዬን አልቻልኩ ወደ እሱ ቤት ሴት በትልቅ እንስራ ስጋ እየተቀቀለ ነው ዞር ብዬሳይ ሳይ የአገር ስጋ የላምቱ ሸኮኖ ራሱ አልተቆረጠም ዛት ልክ ለቅዞ በራፍ እንዳለ ማገደው እንጨት ተደርድሯል ሲጋ ሲጋው ስበዛ ትንሽ ተጠራጠርኩኝ ይሄ የምን ሥጋ ነው ብዬ ሲያቅም ጠኝ የምን ሥጋ ነው ብዬ ስጠይ አይ አንድት ላም በጣም አርጅታለች ከዛ ታመመች በመርፈት ብንወጋ ብንወጋ የሚብላ ከሶስት ቀን በፊት የሞተች ላምነች አሉ ይሄ መገኖ ይሄ መጋኖ ያረጀች የታመመች ከሦስት ቀን በፊት የሞተች ላም ስጋ ነው እቺ የዚህ አይነት ስጋ ሰባት ዘሬ አልበላም እኔ በልቼ አላቅም አልበላም ካልኩ የወንጌል በር ይሰካል እስከዚህ ድረስ በላው እንኳን ሆት መታመም ጉንፋን አልያዘኝም ኢየሱስ ጌታ ነው ነገር ግን ወገኖቼ እኔ ልነግራችሁ የሚፈልገው ነገር ብኖር ወንጌል ዋጋ ያስከፍላል ሁሉ ለምን ዋይ ዩ ኮሽን ዋይ ለምን በጠራራ ፀሐይ እንጨት መቁረጥ የወንጌል ጣቢያ ምስራት ዋይ ለምን ሦስት ቀን ከብልብሎ እስከ ቱርሚ ድረስ በእግር መሄድ ለምን በጨለማ በማያውቁ አገር ግንጡን ኢባቡን እየረገጡ ለምን ለምን የበረሃው አውሬ የዘላንጢት ስንት ስጋት ውስጥ መኖር ለምን የታመመ ሶስት ቀን በፊት የሞተ ከብት ሥጋ መብላት ለምን መልሱ አጭር ነው የእግዚአብሔር መንግሥት ወንጌል ይሰበክ ዘድ ሌላ ምንም ነገር የለም ዘመኑ ተፈጸመ የእግዚአብሔር መንግሥት ቀርባለች ንስ ግቡ ንስ ግቡ በወንጌል ይመኑ ይህንን መልእክት ለማስተላለፍ ነው ይሄ ነው ወደ ፓኪስታን አገር ምኛን የወሰደ ሌላ ምንም የለም መርሁማ ሙተርማ በንዚር ቡቶ ሳይባ የመጀመሪያ ብቸኛ የፓክስታን ሴት ጠቅላይ ሚኒስተር በሞተችቀን ችቀን እሷ በተገደለች ቀን የአልቃይዳ መሪና መስራች ኦሳማ ቢንላድን በአቦታባድ ወረዳ በአሜሪካን ስፔሻል ፎርስ በተገደለ ቀን እኛ ፓኪስታን ነበር ኦ ማይ ጉድነስ ሜጀር ጀነራል ፐርቤስ ሙሻራፍ ከስልጣን በወረደበት ቀን በእኛና በሞት መሃል አንድ እርምጃ ቀርቶም ወደኋላ እንመለስ እስከ ዛሬ በዚህ መንገድ የምንሄደው ለዚህ ነው ንሳ ገቡ! በወንጌል ኢመኑ የእግዚአብሔር መንግሥት ቀርባለች ይህንን መልእክት ለማስተላለፍ ነው ሌላ ነገር ምንም የለም ወገኖቼ ወንጌል ዋጋ ያስከፍላል አንተ ግን በኢትዮጵያ ቃሎት ቤተ ክርስቲያን የወንጌል ሳምንት ሐምሌ አንድ እስከ ሰባት ወጥተህ ይህንን መልእክት ለማስተላለፍ አንተ ፈቃደኛ ነ ወይ አንተ ምናልባት ሐመር ላተ ትችላለህ ምናልባት ወደ ፓኪስታን አገር ላተ ትችላለህ ግን በአከባቢህ በሰፈር ህይወት የኢየሱስ ክርስቶስን አረኝነት ለምናገር አንተ ፈቃደኛ ነህ ወይ ለመጸለይ ፈቃደኛ ነህ ወይ ለኢትዮጵያ ቃለት ቤተ ክርስቲያን ወንጌል ስርጭት አገልግሎት ካለህ ነገር ለመስጠት ፈቃደኛ ነህ ወይ የገንዘብ ይሁን የቁሳቁስ ልትሰጥ አዩ ዊሊንግ ፈቃደኛ ነህ ወይ እኔ ጸል ያለው በጌታ በኢየሱስ ክርስቶስም አፌ ለአሉበልታ አይደለም አፍህ ለሃሜት አይደለም አፊ ለስድ ባይደለም በጌታ በኢየሱስም አፊ ለወንጌል ይከፈት ኢየሱስ ያድናል ብለ ሰዎች ንሳግቡ ብለ ለመናገር በኢየሱስም አፊ ይከፈት። የጸሎቴ አቅጣጫ ጠስቶ ይቀየር እኔን ባርከኝ ምስተን ባርካል ልጆቼን ባር እርሻዬን ባር ንግደን ባር መንግሥት ራይን ባር ኢነን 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 ለለ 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 በኢየሱስ ክርስቶስም ከዛሬ ጀምሮ ወደ አንተ የዞረው ቀስት ወደ ሌላ ቦታ ወደ ፊት ዞሮ ወደ ፊት ዞሮ ላልዳኑ ነፍሳት መጸለይ ይሆን ወንጌልን ለመስበክ የህዱት ለባኢል ዘለል ሚስዮናውያን በአመር ህቦሬ ቦረና ቡሜ ካሮ ሙርሲ ፖዲ ላይ ኢየሱስ ያድናድ እያሉ ለሚሰብኩት በአረር ድሬዳዋ ጅጅጋ ኦጋዴን እስከ ቀብር ዳር እስከ ቀብር በያ ለሚሰብኩ እንደገና ጎንደር ጎጃ ደግራት ማይጮ ዳንግላ ላይ ለሚሰብኩ ጅማ ቦንጋ አጋሮ ቴፕቲ ክምትሸት ለሚሰብኩ ለኢትዮጵያ ቃለት ቤተ ክርስቲያን ብሔራዊ ሚስዮናውያን መጸለይ ይሁን በጌታ በኢየሱስን ሳልፊሽ ቆሞ ለሌሎች መጸለይ ይሁን የቃለወት ሚስዮናውያን በማላዊ አገር የቃለወት ሚስዮናውያን በጋና በናይጄሪያ በቻድ በግብፅ አገር በደቡብ ሱዳን በሰሜን ሱዳን በፓኪስታን በባንግላዴሽ በመላው አለም ባሉበት ቦታ የእግዚአብሔር መገኘት አብሯቸው እንዲሆን እግዚአብሔር ጉልበታቸው እንዲሆን እግዚአብሔር አቅማቸው እንዲሆን ከዛሬ ጀምሮ መጸለይ እንዲሆን በኢየሱስ ክርስቶስ ምጸል ወገኖች ወገኖቼ ከዛሬ ጀምሮ በጊዜያዊ ነገር በሚያልፉ በሚጠፋ ቁሳቁስ የሚያልቀው ገንዘቤ ለሚሽን እንዲሄድ በነዚህ ቀናት ውስጥ ለወንጌር እንድትሰጥ ካለህ ነገር እንድትሰጥ ግን በሚያልቅ ነገር ገንዘብ እያለቀ ነው እኔ አንድ ጊዜ ፓክስታን አገር ነበርኩ እቺ ጁስ የምታጠምቀው ማጭበቂያ ማሽን ገዝቼ መጣው መጥቼ በደረስኩና እዛ ላይ የተለያየ ፍራፍሬ ጨምሬ ጨመኩኝ ከዛ አንድ ጁሱን እንደጠጣው ማሽኗ ተሰበረ በጣም ዲሳፖይት ዘሆንኩኝ አዘንኩ ተሸክመ ወደ ሱቅ ህትኩና ያንን የሸጠው ሰው ሊበላው እንደ አንድ ብቻ ጠጥች የምትሰበር ማሽን እንደ ትሰጣለ ያል ፓኪስታኒው እንደኔ ያልነበርም እነን ተረጋጋ አለ እሽ አልኩት ወንበር ሰጠና ቁጭ በላለ እሽ አልኩት ቀዝቃዛ ውሃ በጋ ጊዜ ሙቀቱ ሚሳት ነው ደሜ ፈልቷል ሰጠና ጠጠ ይሺ ከተረጋገው በኋላ ግን ለመሆኑ አንድ ጊዜ ጁሱን ጠጥታል ወይ አለ አው በጣም ይድለኛ ሰውነ የዛረው ማሽን አንድ ጁስ ሳይጠጡ ቤት እንደደረሱ ይዘበራል አንተ ይድለኛ ነ ገረመኝ በጣም እንዲህ በቃ በሚጠፋ በሚበላሽ ነገር ገንዘባችን ዛሬ እያለቀ ነው በናዝረቱ በጌታ በኢየሱስም ከዛሬ ጀምሮ ያንተ ገንዘብ በእንዲ አይነት ነገር አይለቅ በወንጌል ላይ ነፍሳትን በማዳን ላይ ሚስዮናውያንን በመደገፍ ላይ እንዲሆን ይጸልያለሁ ስለ ሰማችኝ አመሰግናለሁ በዛ ሐምሌ አንድ እስከ ሰባት ተገናኝተን የክርስቶስን ወንጌል እንድሰብክ ጌታ የርዳን ታንኪዩ የዘላለም አምላክና አባቴ ሆይ ዛሬ ይሄ እየተሰበከው ቃል ለብዞች መነቃቃት ለብዞች መውጣት ለብዞች ወንጌል መስበክ ለብዙዎች ለመጸለይ ለብዙዎች ለወንጌል መስጠት እንዲችሉ የሚያደርግ እንዲሆን ይጸል ኢትዮጵያን ጎብኛት ቃል ህይወትን ጎብኛት ከዚህ በበለጠ መልኩ ወንጌልን ይዘን ወደ ዓለም ሁሉ እንድንወጣ ኤርዳን በናዝረቱ በጌታ በኢየሱስ ክርስቶስም አሜን